ሰላም እድሜና ጤና ከእናንተ ጋር እንዲሆን እየተመኘን የዛሬው ፕሮግራማችንን ጀምረናል። አድማጭ ተመልካቾቻችን፣ በባለፈው ቪዲዮአችን ላይ ለመጀመሪያ ዲግሪ አመልካቾችን የሚመለከት የስኮለርሺፕ ፕሮግራምን ይዘንላችሁ ቀርበናል። እንድትከታተሉን እየጋበዝን በመጀመሪያ ደረጃ ዓለም አቀፉ የትምህርት ተቋም ያወጣውን ይሄ ስታንዳርድ ሪኳየርመንት የሚመለከተውን ነገር ኮር የምንለውን እናቀርብላችኋለን። ይህ ማለት ለመጀመሪያ ዲግሪ አመልካቾች በኢንተርናሽናል ደረጃ ስትወዳደሩ ማሟላት የሚጠበቅባችሁ ነገር ነው። ይሄ በዓለም አቀፍ የትምህርት ሕግ የወጣ ነው። ምንም አይነት ዩኒቨርሲቲ ውስጥ ጆይን ያላደረጋችሁ ኦር የኮሌጅ ዲፕሎማ የሌላችሁ መሆን ይኖርባችኋል። 12 ኮምፕሌትድ ወይም ይሄ ፕሪፓራቶሪ የምንለውን ውጤት ኤክሰለንት በሚባል ደረጃ ማጠናቀቅ ይኖርባችኋል። የአይኤልቲኤስ ወይም የእንግሊዝኛ ቋንቋ ብቃት ማረጋገጫ ሰርቲፋይ መሆን ይጠበቅባችኋል። በነገራችን ላይ ይህ የአይኤልቲኤስ ሰርቲፊኬሽን ኦንላይን ይሰጣል። እዚህ እንደምትመለከቱት ይሄ ሁላችሁ ሳይቱ ይሄ ነው። የእንግሊዝኛ ብቃት ማረጋገጫ ሰርቲፋይ የሚያደርጋችሁን የራሱ የሆነ ሪኳየርመንት ኤንድ ሀው ቱ አፕላይ የሚለውን መልስ ይሰጣችኋል። ፕላስ ደግሞ እንዴት አድርጋችሁ መፈተን እንደምትችሉ ሁሉንም ነገር እዚህ ላይ ስላለ ከታች ሊንኩን እናስቀምጥላችኋለን። ሊንኩን ተከትላችሁ ማመልከትና የእንግሊዝኛ ብቃት ማረጋገጫ ሰርቲፊኬሽኑ ማግኘት ትችላላችሁ። ምክንያቱም ሁለተኛ ቋንቋ ተናጋሪ እንደመሆናችን መጠነፋችን የፈታነው በአማርኛ ኦር በሌላ ቋንቋ በኢትዮጵያ ቋንቋ ስለሆነ እንግሊዝኛ ብቃት ማረጋገጫ ግዴታ ማቅረብ ይጠበቅብናል። ስፔሻሊ አሁን አንደር ግራጁዌት ላይ ብዙዎቹ ዩኒቨርሲቲዎች ይጠይቃሉ። ሌላው ደግሞ ይሄ ሪኮመንዴሽን ሌተር ማቅረብ ይጠበቅባቸዋል። ኦር ደግሞ ፐርሰናል ስቴትመንት ማጻፍ ይኖርባቸዋል። እነዚህ ከጥቂቶቹ መካከል ናቸው። ቀሪውን ደግሞ ቪዲዮ ላይ ስላለ በደንብ ትኩረት ሰጥታችሁ ብትዘጋጁበት ማለት እንድትዘጋጁበት ቀሪዎቹን ያው ከታች ዲስክሪፕሽን ቦክስ ላይ በደንብ እንጠቅሰዋለን። እሱን ማንበባችሁ የበለጠ ተዘጋጅታችሁ እንድታመለክቱ እየገለጽን ወደ ስኮለርሺፕ ወደሚሰጡ ተቋማት ዝርዝር እናልፋለን። በመጀመሪያ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ አዲስ ያልሆናችሁ ደግሞ ላይክ እና ሼር በማድረግ ሌሎችንም እንድታጋሩ ዘንድ ለእኛም አጋርነታችሁን ትገልጹልን ዘንድ እየጠየቅን የመጀመሪያ ዩኒቨርሲቲ ዩኒቨርሲቲ ኦፍ ማያሚ ነው። በዚህ ዩኒቨርሲቲ ምንም አይነት የተለየ ፕሮሰስ አይጠይቅም። ይህ ዩኒቨርሲቲ 100% ፉሊ ፈንድድ ኢንተርናሽናሊ የአንደርግራጅዌት ስኮለርሺፕን የሚሰጥ ተቋም ነው። በዚህም ያው የትምህርት ወጫችሁን ይሄ ስታንደርድ ሩም ሰጥቶ ስታንደርድ ማለት ይሄ ብቃቱን የጠበቀ ሁሉም ነገር ፉሊ ፈርኒሽ የሆነ ሩም ይሰጣቸዋል። የትምህርት ቁሳቁሶችን ፕላስ ደግሞ ከ$12,000 ያልበለጠ ለሪሰርች በጀታችሁን ያጠቃለለ ሁሉንም ሸፍኖ የሚያስተምራችሁ ተቋም ነው። ትምህርቱ 4 ዓመታትን የሚፈጅ ነው። ይሄ አንደርግራጁዌት ስለሆነ 4 ዓመታትን ይፈጃል የሚል ነው። ለበለጠ መረጃ እና ለሌሎች ነገሮች ያው ሊንክን ከታች ዲስክሪፕሽን ቦክስ ላይ ስለሚጠቅስ እሱን ተከትላችሁ ፕሮሰሱን በዛ መልኩ እንድታስኬዱትና ያው አፕላይ እንድታደርጉ የምትፈልጉትን ዲፓርትመንት የሚጠቅሰውን ሪኳየርመንት ፕላስ ደግሞ ሌሎችንም ነገሮች መቼ ያበቃል የሚለውንም ሁሉንም እዛ ላይ ስለሚጠቅስ ሊንኩን ተከትላችሁ ሄዳችሁ ኤቭሪቲንግ እንድታነቡ ለእናንተ እንተዋለን ማለት ነው። ሌላው የተርኪሽ ዩኒቨርሲቲ ነው። የቱርክ መንግስት በዓለም አቀፍ የሚገኙ ተማሪዎችን በመጀመሪያ ዲግሪ ያሰለጥናለሁ ነጻ የትምህርት እድል እሰጣለሁ ብሎ ያወጣው ነው ማለት። ይህ መንግስት ነጻ የትምህርት እድል የሚሰጥበት እድሜያቸው 21 ዓመት መብለጥ የለበትም ብሏል። ያው አክቹሊ 12 ክፍል ኮምፕሊትድ ስታደርጉ እድሜያቸው 21 ዓመት ሳይበልጥም አብዛኞቻቸው ያው ከተማ ላይ በተለይ ከተማ ላይ ያለ ተማሪ ኮምፕሊት ሲደረግ 18 ዓመት 19 ዓመት ነው የሚሆነው። ስለዚህ በተጨማሪ ደግሞ የትምህርት ጊዜውን ከ4 ዓመት እስከ 6 ዓመታት ሊፈጅ ይችላል ብሏል። ነገር ግን በእነዚህ በተጨማሪ ደግሞ 1 ዓመት የቱርክ ቋንቋን መማር ይኖርባችኋል ይላል። ዌብሳይቱን ያው ከታች ዲስክሪፕሽን ቦክስ ላይ እንጠቅስላችኋለን። እሱን ተከትላችሁ ያው የበለጠ መረጃው ማግኘት ትችላላችሁ። ይህ የነጻ ትምህርት እድል ሙሉ ለሙሉ ነጻ ነው። በዚህም የአየር ትኬታችሁን፣ ሙሉ የትምህርት ወጪ፣ የኪስ ገንዘብ፣ የሕክምና ኢንሹራንስ እንዲሁም የመኖሪያ ቤቱን የሚያጠቃልል ሲሆን የማመልከቻ ጊዜ የሚያበቃው ደግሞ በመጪው የፈረንጆቹ ፌብሩዋሪ 2022 ነው። ስለዚህ ያው ከማቋቱ በፊት እንድታመለክቱ ቅድም እንደገለጽኩ ዲስክሪፕሽን ቦክስ ላይ በተጠቀሰው ሊንክን ተከትላችሁ ያለውን ሙሉ ዝርዝር ከዛ መረዳት ትችላላችሁ ማለት ነው። ሶስተኛው ደግሞ ስተዲን ሳውዝ ኮሪያ ነው።
ደቡብ ኮሪያ መንግስት የሰጠው የነጻ ትምህርት እድል ነው። በዚህ የነጻ ትምህርት እድል ለማመልከት ሁለት ኦፕሽኖች አሉ። የመጀመሪያው ዲሬክት ሳውዝ ኮሪያ መንግስት ጋር ኦንላይን ማመልከት፣ ሁለተኛው ደግሞ ሆም ካንትሪ ላይ ያለ ኤምባሲ ላይ ማመልከት ነው። እናንተ የሚመቻችሁን መንገድ መከተል ትችላላችሁ። ዲሬክት የሳውዝ ኮሪያ ገቨርንመንት ላይ ኦንላይን አመለክታለሁ ካላችሁም ትችላላችሁ። ሆም ካንትሪ ላይ ያለ ኤምባሲ ሳውዝ ኮሪያን ኤምባሲ አዲስ አበባ ያው ሎኬሽኑን እንትን ብላችሁ አፈላልጋችሁ እዛም ሄጄ መስጠት እችላለሁ የምትሉ ከሆነ ምርጫው የእናንተ ነው። ግን ወደ ሪኳየርመንቱ እና ወደ ሌሎች ኢንፎርሜሽኖቹ ስናመራኛ የደቡብ ኮሪያ መንግስት 38 የሚጠጉ ዩኒቨርሲቲዎች ላይ ለኢንተርናሽናል ተማሪዎች የሚሰጠው የነጻ ትምህርት እድል አመልካቾች እድሜያቸው ከ25 ዓመት በላይ መሆን እንዳለበት ጠቅሷል። ይህ የነጻ ትምህርት እድል 4 ዓመታትን የሚፈጅ ነው። በተጨማሪ ደግሞ 1 ዓመት የኮሪያን ላንጉዌጅ ኮርስ ትወስዳላችሁ። 4 ዓመት ሲደመር 1 ዓመት 5 ዓመታትን ይፈጃል ማለት ነው። ስኮላርሺፑ ምንን ያጠቃልላል ስን ብለን ስንመለከት የአየር ቲኬትን፣ ሙሉ ወጪዎትን ይሸፍናል፣ የትምህርት ወጪዎትን፣ የኪስ ገንዘብ፣ የህክምና ኢንሹራንስና ሌሎች ወጪዎችን ያጠቃልላል። በዚህም የትምህርት እድል ለማመልከት የምትሹ ያው ዲስክሪፕሽን ቦክስ ላይ እንደ ሌሎቹ እንዳደረግነው ስለምንጠቅስ ሳይቱን በዛ መሰረት ገብታችሁ እንድታመለክቱ መልካም እድልም እንዲገጥማችሁ እየተመኘን እንግዲህ አድማሽ ተመልካቾቻችን እየተከታተላችሁ ያላችሁት የእውቀትና ለእውነት ቻናል ነው። ቻናሉን ሰብስክራይብ፣ ላይክ እና ሼር ማድረጋችሁን አትዘንጉ። አራተኛው የሆነው ዩኒቨርሲቲ ኦፍ ብሩኒ ዳሬሰላም እና እንሄዳለን። የነጻ ትምህርት እድል ለመስጠት ፍቃደኛ የሆነው የብሩኒ ዳሬሰላም ዩኒቨርሲቲ ምንም አይነት የአፕሊኬሽን ፊ አይጠይቅም። አንዳንዶቹ በነገራችን ላይ ስታመለክቱ አፕሊኬሽን ፊ ይጠይቃሉ። ይሄ ግን ምንም አይነት አፕሊኬሽን ፊ አይጠይቅም። ነገር ግን ስታመለክቱ እድሜያችሁ 25 ዓመት መብለጥ የለበትም የሚል ማሳሰቢያን ሰጥቶናል። በዚህ የነጻ ትምህርት እድል ሙሉ የትምህርት ወጪ፣ የኪስ ገንዘብ፣ የህክምና ኢንሹራንስ፣ የአየር ቲኬት፣ የመኖሪያ ቤቶን ጨምሮ ሌሎችንም ነጻ አደርጋለሁ። ተማሪዎቹ ለመማር ፈቃደኛ ይሁን እንጂ እኛ በነጻ እናስተማራለን የሚል ማስታወቂያ ነው ያወጣው የብሩኒ መንግስት። 4 ዓመታትን የሚፈጅ ዲዩሬሽኑ 4 ዓመታት ነው የሚፈጀው። ስለዚህ ማመልከቻ ጊዜ ከማጠናቀቁ በፊት በዚህ ዩኒቨርሲቲ ጆይን አድርጋችሁ መማር የምትፈልጉ ከፌብሩዋሪ 28/2022 በፊት ማመልከት ይኖርባችኋል። ያው ዌብሳይቱ ከታች ስለሚጠቀስ በዛ መሰረት ሄዳችሁ ዌብሳይቱን ተከትላችሁ ኤቭሪቲንግ በጥንቃቄ አንብባችሁ እንድታመለክቱ ጭምር እናሳስባለን። አምስተኛው የሃንጋሪ ገቨርንመንት ነው። ሃንጋሪ ገቨርንመንት በኢንተርናሽናል በዓለም አቀፍ ደረጃ የሃንጋሪ ገቨርንመንት የሚሰጠው የትምህርት ስኮለርሺፕ ማለት ነው በአውሮፓ ላይ ደ ቤስት የሚባል ነው። አውሮፓ አሉ ከተባሉ የትምህርት ተቋማት ውስጥ ሃንጋሪ ላይ ያለው ደ ቤስት ነው ማለት ይሄ ሰርች ማድረግ ትችላላችሁ እናንተ ራሳችሁ። በጣም የትምህርት አሰጣጣቸው፣ የሀገሪቱ ሁኔታ፣ ሁሉም ነገር ተሻሉት ከሚባሉት ውስጥ በዋነኛነት የሚጠቀስ ነው ማለት ነው። ከላይ እንደጠቀስ ነው የትምህርት እድል ሙሉ ለሙሉ ነፃ ነው። የትምህርት ወጪዎችን፣ ሜዲካል ኢንሹራንስ፣ የኪስ ገንዘብን ያጠቃልላል እና ስተዲ ኦፍ ዲዩሬሽኑ ስንመለከት ደግሞ ከሁለት እስከ አራት ዓመታትን ይሸፍናል። ይህም ያው እንደምትመርጡት ዲፓርትመንት ነው የሚወሰነው፣ እንደምትማሩበት የትምህርት ዲፓርትመንት የሚፈጀው ጊዜ ግን ያው ሚኒመም ቱ ይርስ ማክሲመም ፎ ይርስ ብለዋል። ስለዚህ የማብቃ ጊዜ በፈረንጆቹ ጃንዋሪ 16 በ2022 ነው። እዛ ከመድረሱ በፊት ያው እዛ ጃንዋሪ 16 ከመድረሱ በፊት በጠቀስነው ዲስክሪፕሽን ቦክሳችን ላይ በጠቀስነው ዌብሳይት አድራሻ ተጠቅማችሁ የሃንጋሪ ገቨርንመንት የሚሰጠው ፉሊ ፈንድድ ኢንተርናሽናል ስኮለርሺፕ ላይ አመልክታችሁ ተጠቃሚ እንድትሆኑ እኛም እንጋብዛለን ማለት ነው። ስድስተኛው የኢስላሚክ ዲቨሎፕመንት ባንክ የሚሰጠው ነው። ብዙ ጊዜ ISDB የአጭር ምህጻረ ቃል የሚጠራ ሲሆን የወጣቶች የተዘጋጀ የነጻ የትምህርት ዕድል ነው።